የመላ ኢትዮጵያ አንድነት ድርጅት የኢትዮጵያ ህዝብ ፓርቲ የኢትዮጵያ ዲሞክራቲክ ህብረት የኢትዮጵያ ብሔራዊ አንድነት ፓርቲ የአፋር ህዝብ ነጻነት ፓርቲ የአፋር ህዝቦች ፍትሐዊ ዲሞክራሲ ፓርቲ ና የኦሮሞ ህዝብ ፍትሐዊ ዲሞክራሲያዊ ፓርቲ ዛሬ በሰጡት መግለጫ በጋራ ለመስራት ጥምረት ለመፍጠር ምክንያት የሆናቸው የተናጠል ትግል ውጤት አላመጣም የሚል ነው በሀገራችን ኢትዮጵያ ይካሄድ የነበረውና እየተካሄደ ያለው የተናጠል ትግል ውጤታማ ሆኖ ባለመገኘቱ ከላይ ስማቸው የተዘረዘረው ፓርቲዎች በግንባር አብረው ለመስራት ወስነዋል ከዚህ ባለፈ የሀገሪቱን ወቅታዊ ሁኔታ በመገንዘብ ና በፖለቲካው መስክ ጉልሚና ለመጫወት ፓርቲዎቹ ጥምረት ፈጥረው ለመስራት የወሰኑበት ሌላኛው ምክንያት ሲሆን እንደ ሀገር አሁን እየታያ ያለው ለውጥ እንዳይቀለበስም መስራት የጥምረቱ ሌላኛው ፍላጎት ነው አሁን በሀገራችን ያለው የፖለቲካ ምህዳር ዲሞክራሲያዊ ተቋማትን የመገንባትና የመድብለ ፓርቲ ስርዓትን እውን ለማድረግ ጅማሮ ቢኖረውም በተቃራኒው የለውጥ ሂደት ለመቀልበስ የሚደረገውን እንቅስቃሴ ከለውጥ ኃይሎች ጋር ወግኖ በመቆም መታገል ወቅታዊና አንገብጋቢ መሆኑ በመገንዘብ ነው ዛሬ ተፈረመው የመግባቢያ ሰነድ ፓርቲዎቹ በጥምረት እንዲሰሩ ከማስቻሉም በላይ በቀጣይ በጋራ የሚሰሯቸውን ዝርዝር ተግባራት የሚይዘውን የጥምረቱን መተዳደሪያ ደንብና ፕሮግራም ተዘጋጅቶ ከማፈራረም ማፈራረም የሚደስ ሲሆን ጥምረቱ በቀጣይ በትኩረት የሚሰራባቸውን መስኮች አንስቷል በሀገራችን ውስጥ የሚደረገው ማንኛውም ምርጫ ዲሞክራሲያዊ ና ለህዝባችን የፈለገውን አካል በነፃነት መምረጥ እንዲችል ጠንካራ ግንባር ለማስጨበት ተገቢውን አስተዋጽኦ ለማድረግ በህገ መንግስቱ መሰረት የህገ በላይነት ተረጋግጦ እያንዳንዱ ዜጋና ቡድኖች ከህግ አግባብ ውጭ መብቶቻቸው እንዳይጣሱ አንድ ላይ በመሆን ለመታገል ጠንካራ ጥምረት በመመስረት የመድብለ ፓርቲ ስርዓት እውን የሚሆንበትንና በዜጎች እኩልነት ላይ የተመሰረተች ኢትዮጵያን ለማየት እንደሚሰራ የተናገረው ጥምረቱ በቀጣይ ከመንግስት ጋር በቅርበት ለመስራት ማቅዷል ይህ መግባቢያ ሰነድ ከተፈረመ በኋላ አስፈላጊ የሆኑ ሰነዶችን ለማዘጋጀት ከሚመለከታቸው የመንግስት አካላት ጋር በመነጋገር አስፈላጊውን ለማድረግ የሚሰሩ ከእያንዳንዱ ፓርቲ ሶስት ሶስት ሀላፊነት ያላቸው ተወካዮች ይኖሩታል ወቅቱ በሚፈልገውና በሚጠይቀው መሰረት ጥምረት መፍጠራቸውን ይፋ ያደረጉት ሰባቱ ፓርቲዎች በቶሎ ወደ ስራ ለመግባትም መዘጋጀታቸውን የገለጹት የግንባሩን መተሪያ ደንብና ፕሮግራም ቀርጾ በማዘጋጀት ከሁለት ወራት በማይበልጥ ጊዜ ውስጥ ተግባራዊ የሚያደርግ ኮሚቴ አቋቁሟል ፓርቲዎቹ ዛሬ በጥምረት ለመስራት የሚያስችላቸውን የመግቢያቢያ ሰነድ በፊርማቸው አጽድቀዋል